ፖለቲካ ስርዓት ሶስት ዋነኛ ውቅሮች አሉት ለትሪ አይ ይባላሉ አንደኛው አይዲያ ነው ዘር ለምታደርገው ነገር ሁሉ አይዲያ ዘር ነው አይዲያ ካለ ኢማጂን የማድረግ አቅም ካለ ያን የሚሸከም አንድ ግለሰብ ካለ ግለሰቦችን የሚያባዛ አቅም ካለ ፍላጎት መከወን ይቻላል አይዲያ የመጀመሪያው ነው ሁለተኛው ነው ኮንቴነሩ ያን አይዲያ የሚሸከም ኮንቴነር ነው ኢንዲቪዥዋል ሶስተኛ በግራንድ ተወት ውስጥ በግራንድ አላማ ውስጥ ግለሰብ ግለሰብ ስለሆነ በርከት ያሉ ቡድኖች ተቋማዊ በሆነ መንገድ ካልተፈጠሩ በስተቀረ ትልቅን ሀሳብ መከወን አይቻልም አንድ ሰው ሊያስብ ይችላል የራሱን ድርሻ ሊሰራ ይችላል ግን ሀገራዊ በሚሆንበት ሰዓት ግራንድ በሚሆንበት ሰዓት ተቋም ያስፈልጋል አይዲያ አይዲያ የሚሸከም ኢንዲቪጁዋል ኢንዲቪጁዋል አሰናስሎ እንደ አንድ ሰው የሚያሰማራ ተቋም ያስፈልጋል ተቋም መገንባት ለእኛ ኢምፖርታንት የሚሆነው የሚሆንበት ዋነኛው ምክንያት ኔሽን ቢልዲንግ የሚሸከው መሰረት ተቋም ስለሆነ ነው ተቋም ካልተገነባ ኔሽን ቢልድ ማድረግ ያስቸግራል ይሄ መሰረታዊ ሶስት ውቅር ለዲሞክራሲያዊና ለፖለቲካል ገበያ ያለውን ዲፈረንስ ለጎን ማየት ነገሩን አጥፎ ለመረዳት ያግዘናል አይዲያ ሀሳብ በዲሞክራሲ ልምምድ ውስጥ ማርኬት ፕሌስ ኦፍ አይዲያ ስለሆነ ማንም ጥሩ ሀሳብ ያለው ሰው ከየትኛውም እምነት ከየትኛውም ዘር ከየትኛውም ሰፈር ቢመጣ በአይዲያው ምክንያት ተቀባይነት ይኖረዋል ቢካዝ የፖለቲካል ላንድስኬፑ ፖለቲካል ማርኬት ፕሌሱ አይዲያ ላይ ቤዝ ያደረገ ስለሆነ የፖለቲካ ገበያ ባለበት የከረሽ ኩቻ ባለበት ግን ታማኝነት የለም አይዲያው ምን አይነት ነው ሳይሆን ማን ተናገረው ነው አንድ ቋንቋ አደን ሲናገረው ደመቀ ሲናገረው አብይ ሲናገረው ዘሴም ሀሳብ ተቀባዩ ጋር ሲደርስ ደመቀን አይቶ የሚቀበል አደን አይቶ የሚቀበል ከሆነ ሀሳቡን ሳይሆን ሰውየውን ነው የማየው ሎያሊቲው ለአይዲያ ሳይሆን ለግለሰቡ ነው ለዚህ ነው አይዲያ በዲሞክራሲ ውስጥ ፖለቲካል ማርኬት ፕሌሱ አይዲያ ላይ ቤዝ ያደረገ ነው ሲባል በፖለቲካል ገበያ ውስጥ ደግሞ አይዲያ ሳይሆን ፖለቲካል ማርኬት ፕሌሱ ክሊክሽ ነው ሎያሊቲ ነው ኔትወርክ ነው የሀሳብ ግስፈት ሳይሆን የሀሳቡ ምንጭ ማን ነው በሚል የሚወሰድ ነው ሁለተኛ ኢንዲቪጁዋል ጋር ሲመጣ ዴሞክራሲ ከሆነ ከግል ኢንትረስት የወጣ ኢንስቲቱሽናል ሪሌሽንሽፕ ቢልድ እናደርጋለን በፖለቲካል ማርኬት ፕሌስ ግን ግላዊ ነው ለጋራ አላማ ለጋራ ሐሳብ ለጋራ ጉዳይ እንደሚሞት ሰው አንድ ግብ ለማሳካት እንደሚሰራ ሰው ሳይሆን ማን በሃይማኖት በብሔር በቋንቋ በከለር በጾታ በሆነ ነገር ከኔ ጋር ይቀራረባል በሚል ግላዊ ይሆናል ተቋምን ስንመለከት በዴሞክራሲ ውስጥ ሚዛናዊ የሆነ ውድድርና ትብብር ባለበት ስርዓት ውስጥ ማንም ሰው ብልጽግናን ለማረጋገጥ ቢናደድ ቢበሳጭ ቢቆጣ ቢናገር በተቋማዊ ስርዓት ውስጥ የሚናገረው ለብልጽግና ቆረቆር አለው ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም ቬስት ኢንትረስት አለው ማለት ነው ብልጽግናን እየወጋህ ለብልጽግና ቆንኳት አትችልም ኢትዮጵያን እየወጋህ ለኢትዮጵያ ቆንኳት አትችልም እሱ ሞራል ፖፕሊዝም ነው ፖፕሊዝም ነው ግን የሚገነባ በሞራል ነው ዝም ብሎ አልተመደብኩም ስልጣን አልተሰጠኝም ጥቅም አላገኘውም አይልም እኔ የነንትና ሰፈር ተወካይ ነኝ እኔ ካልተናገርኩ ማን ይናገርላቸዋል በሚል በሞራል የተደበቀ ፖፕሊዝም ነው ተቋማዊ ካልሆነ በስተቀረ ይሄ የብልጽግና ጉዞን ያደናቅፋል ያፈርሳል ኔሽን አይገነባም ተቋም አይገነባም ፖለቲክል ላንድስኬፑ ከማርኬትነት ወጥቶ አይዲያን የሚሸከም አይዲያን ኢንተርቴን የሚያደርግ ግለሰብን ከሀሳቡ ነጥሎ የሚያይ መሆን መቻል አለበት ብዙ ጉዳዮች አሉ በፕሮሲጀር የሚታይ በአፕሮች የሚታይ በፕሮሰስ የሚታይ ለምሳሌ በሚዛናዊ ውድድርና ትብብር ባለበት በመደመር ሳቢያ ውስጥ መጀመሪያ ኢንስቲቱሽናል ነው አፕሮቼ ሁለተኛ ፒስፉል ነው ምንም የግል ጉዳይ ስለሌለ ይሄ ሸሚዝ እኮ ከኛ ጋር አይድም እኛ ግሪን አንተ ቀይ ለብሳል ምናምን ብዬ ተቋማዊ በሆነ መንገድ ፒስፉል በሆነ መንገድ ነው የምነጋገረው አልተችም አደለም የምተቸው ፒስፉል በሆነ መንገድ ነው ፖለቲካል ማርኬት ፕሌሱ የሸቀጥ በሚሆንበት ሰዓት ግን ዲስትረስት ስላለ የሚፈጠረው ማንኛው ነገር ዲቫይድድ የሚያደርግ ነው እሱ ኮንት ስለሆነ እኔ ኮንት ስለሆ ኩያል የሚከፋፍል ነው ፕሮሴሱ ብልጽግና ማጠናከር ፕሮሴሱ ኢትዮጵያ ማጠናከር ፕሮሰሱ ወደፊት መጓዝ ከሆነ ምንም መሸከት አያስፈልግም ተቋም ተከትሎ ብቻ ማረቅ ነው ችግር ሹኩቻ ካለ የግል ፍላጎት አለ ቢደበቅም ጊዜ የሚያወጣው ሜተዱ ሜጀርመንቱ ቤዙ ተቋማዊ ሆኖ ትረስትን የሚገነባ ሰላማዊ የሆነ የማይከፋፍል ለግዙፉ ሀሳብ የቆመ ከሆነ እሱ ዴሞክራሲያዊ ነው በመደመሪያ እንዳስቀመጥ ነው እኛ ፍጹም ትብብርና ፍጹም ፍክክር አንፈልግም ሚዛናዊ የሆነ ትብብር ሚዛናዊ የሆነ ፉክክር እንፈልጋለ ጤነኛ ያልሆነ ፉክክር ካለ ጤነኛ ያልሆነም ትብብር ካለ ጥፋት ነው ትብብሩም ፉክክሩም ሚዛናዊ መሆን አለበት ሂስ የምንደራደረገውም ለጋራ ተቋማችን ህልውናና መከናወን መሆን አለበት ከዚያ ባሻገር በሚሆንበት ሰዓት ፖለቲካል ማርኬት ፕሌሱ የፖለቲካል ላንድስኬፑን እያበላሸው ነው ማለት ነው ፖለቲካ ውስጥ ሁል ጊዜም ዲሲሽን አለ ጥያቄ የለውም ነገር ግን ኢንስቲቱሽናል ፕሮሲጀር ከሌለ ጥፋት ነው የእኛን የሚያስፈራው ነገር ኢንዲቪጁዋል የለም አንድ ሰው የክልል ፕሬዚዳንት ከሆነ ክልል ነው ራሱ ሰውየው ተቋም የለም ሚኒስቴር ከሆነ ራሱ ሚኒስትሪውን በሙሉ በእጁ የያዘ ሰው ነው ፖሊሲ ኢንዲቪጁል ዲሲሽን ኢንስቱሽናል ፕሮሲጀር ካልያዘው ደግሞ ደግሞ ለግለሰቦችና ለግሩፖች ጥቅም ዋ ምመዋሉ አይቀርም አትወስን አይባልም ስልጣን ከተሰጠ ትወስናል ትጠየቃለህ የምትወስነው ግን ፕሮሲጀርን ተከትለ ከሆነ ከሌብነት ከኒፖቲዝም ከአንዳንድ የጥፋት መንገድ ትታቀባለህ ማለት ነው ፖለቲካል ማርኬት ፕሌሱ ከነዚህ ውቅሮችና አሰራሮች ውጪ እየሆነ የሄደበት ያለው መንገድ ዴሞክራሲ ጥሩ ሆኖ ብልጽግና ጥሩ ሆኖ ይሄ ካልተገራ ግን ሄዶ ሄዶ ሸቀጥ ስለሆነ ገንዘብ ያለው ሰው በሙሉ ሀብታም ሚኒስቴር ይገዛል ሚኒስቴር አክቲቪስት ይገዛል ቢኮዝ ስለሚሸቅጥበት አንድ ዩቱብ እና አንድ ሚኒስቴርና አንድ ሀብታም የፈለጉትን ያደርጋሉ ማለት ነው ይሄ ደግሞ አሁን እየሆነ ነው ኢንዲቪጁዋሊ ሰዎች ከሾምናቸው በኋላ እንዳይወስኑ ማድረግም ሸቀጥ ነው ሲወስኑ ፕሮሲጀር ባይፓስ አድርገው ህግና ስርዓትን ሳይከተሉ ራሳቸው ፖሊሲ አመንጭና ፖሊሲ ሆኖ ደሞ እንዲፈጽሙ ማድረግም ሸቀጥ ነው ሸቀጥ ነው ይሄንን የሚያስተርቅ አካሄድ ያስፈልጋል የፖለቲካ መልክ ቀለል ባለ መንገድ በሶስት ከፍለ ማየት እንችላለን መልኩን እንዴት ተቀየረ በጥንት ጊዜ የዓለም ፖለቲካ ገቨርን የተደረገበት መንገድ ፓትሮሞኒያሊዝም ይባላል ፓትሪሞኒያሊዝም ማለት በዘመድ አዝማድ የሚሰራ ሲስተም ማለት ነው ፓትሪሞኒያሊዝም ከጥቂት አመታት በፊት በጋብቻና በአምቻ ይሰራል ግን ፓትሪሞኒያሊዝም አደገኛ ነው መቀየር አለበት ብሎ ኒዮ ፓትሪሞኒያሊዝም የሚባል ተፈጠረ ሁለተኛው ደግሞ ይሄ በዘመድ አዝማድ የሚደረግ ትክክል አይደለም በህግ መሆን አለበት ሁሉ ነገር ፕሪዲክት ማድረግ መቻል አለብን ብሎ ኮራፕሽንን ህጋዊ ያደረገ ማለት ነው ምን ማለት ነው ይሄ ኒዮ የሚባለው ግለሰቦች ተቋም ውስጥ ተደብቀው ተቋምን ታከው የተቋምን ፕሮሲጀር ተከትለው የሚያደርጓቸው ያልተገባ አሰራር ማለት ነው ሚዲያ እንደዛ ይገዛል ግለሰቦች እንደዛ ይገዛሉ በየትኛውም አለም ያለ ፖለቲካ ከእንደዚህ አይነት ሽቀጣ ይወጣ አይደለም ይወጥ አይደለም ሶስተኛው እኛ ጋር እየተስተዋለ ያለና ቶሎ መገራት ያለበት ነገር ፖለቲካል ማርኬት ፕሌስ ነው የፖለቲካ ገበያ ነው ከመጀመሪያውም ጋብቻና ምቻ ይለያል ከሁለተኛውም ተቋማዊ የሆነ አሰራር ይለያል ይሄኛው ዋናው ቤዝ የሚያደርገው ዲማንድ ን ሰፕላይ ላይ ነው የወቅቱን አጀንዳ የተሰጠው ላይ በተከፈለው ልክ የሚጨው ማለት ነው ማርኬቱ የሚፈልገውን ብቻ አስቦ የሚሰራ እንደ ቀደመው እንደ ጋብቻና ምቻው የሚጸና አይደለም እንደ ሁለተኛውም በህግና በተቋም ታኳ መጣ አይደለም በዲማንድ ሰፕላይ ስለሆን ኮሚኒቲ ነው ዘይጠፋ ዘይት ተገኘ እንደሚባለው ማለት ነው ሁለተኛ ዝምድናው ቴምፖራሪ ነው ፕሪንስፕል ስለለ መልስ ስለለ ገበያ ስለሆነ በየጊዜው የሆነ ቦታ ብቆም የሆነች ነገር አገኛለሁ ክሊክም ይሁን ገንዘብ ብሎ ሲያስብ የሚገለባበጥ ማለት ነው ይሄ ጊዜያዊ የሆነ በግብይ ስርዓት ውስጥ እንደ ኮሞዲቲ የሚታየው ነገር መኒ አክተርስ አሉት ዝም ብሎ እንደምናስበው ዝም ብሎ ኢዚ ነገር አይደለም በጣም ብዙ አክተርስ አሉበት ኤንጂኦ አለበት ኢንተርናሽናል ተቋማት አሉበት ሲቪል ሶሳይቲ አለበት ዘሶኮል አክቲቪስት አለበት ሚዲያ አለበት አንተን ከትራክህ የሚያወጣና የሚያዘገይ ሀሳብ ያላቸው ግለሰቦች በንግድ ውስጥ በመስጠትና በመቀበል ውስጥ ያሉ ሰዎች በሙሉ ይሳተፋሉ የእኛ ሚዲያ ተመልከቱ ሰው ታሰረ ጦርነት ተጀመረ ግጭት ተፈጠረ የማይደግፈን ቲፎዝ ከውጭና ከውስጥ እንቶ ተመረቀ ስንዴ ታረሰ የሆነ ልማት መንገድ ተሰራ ለምን ምን ያደርጋል አሁን እንኳን ይደግፍህ ዝም አይልህም ቀጥሎ በሚመጣው ነገር ከነበረው የባሰ ነው የሚሆነው አንድ ስቴፕ ከፍ አድርገን አንድ ስቴፕ አሸጋግረን መስጠት ካልቻልን በስተቀር አብሮ መቀመጥም ችግር ይሆናል ሰብሰብ ያሉ ትልቅ የሆኑ አደጉ የተበተኑ ወደቁ በሚባልበት ዓለም ውስጥ ውደቅ ውደቅ ተበተን ካለ ጠላት ነው ሰብሰብ ጠንከር በልካለ ወዳጅ ነው ፖለቲካል ማርኬት ፕሌሱ መልክ እየቀየረ ነው አንድ ካድሬ በሀብታም ሲገዛ አልግባብ መሬት ይሰጣል አልአግባብ ራይት ይሰጣል ከዛ ሰው የሚያገኘው ጥቅም ካለ ጥቅሙን አይልም በጥቅሙ ደግሞ ፓወር ይገዛል አክቲቪስት ይገዛል ዩቱበር ይገዛል ፌስቡከር ይገዛል እዚ ጋ ይሸጣል እዚ ጋ ይገዛና ቦታውን ያደላድላል ማለት ነው ሁለተኛው ቢዝነስ ሊ ግን ገዢ ነው በገንዘቡ መሬት በገንዘቡ ሰው በገንዘቡ የራሱ ሚኒስቴር ይገዛል እምንገዛው ገዛው ሀብት ነው የተሰጠንን የህዝብ ኃላፊነት ማገልገል ሲገባን መስራት ሲገባን በወንበራችን ምክንያት ገስተን ወንበራችን ለማጽናት የምንሸጠው ነገር በከፍተኛ ደረጃ ተቋም ግንባታና ሀገር ግንባታ ላይ አደጋ ያስከትላል ለምሳሌ ኮራፕሽን ኮራፕሽን አደገኛ ነገር ነው ነቀርሳ ነው ጥፋት ነው መታረም አለበት ስንል ልክ ነው መታረም አለበት የሚል ድምፅ ከመጣ በኋላ አንደኛ ግሩፕ አሁን ነው ጊዜው እነንትናን መምቻ አሁን ነው ስለዚህ በሶሻል ሚዲያ እንንትናናቸው ሌቦች ይያን የሆነ ግሩፕ ላይ ፎከስ እናደርጋለን ይላል አንደኛ ግሩፕ ግዴ የለም የተናንሽው አይደለም ትልልቁን ምናምን እያል ትልልቁን እየፈለግን እንደ ተቋም እናፈርሳቸዋለን ይላል አንተስ ትተባበራለህ ላይክ ታረጋለህ በእርግጠኝነት የምነግራችሁ ብልጽግና ውስጥ ኢንስቲቱሽናል ኮራፕሽን የለም ፔሬድ ቢኖርም ማኖሮ ይሄ ሁሉ የምናየውን እንቅስቃሴ ማድረግ አንችልም ነበር ሌብነት አለ አው ፒቲም ቢው መታረም አለበት አው መታረም አለበት ህዝብ ያስመራ ያስለቅሳል አደገኛ ነገር ሌብነት ህዝብ የሚያስመርረው መታወቂያ ላውጣ እንጃ ፍቃድ ላውጣ የሆነ ነገር ላውጣ ለእያንዳንዷ ጉዳይ ስሙን መልቀም ነው ከፍ ሲልሳ ሀብታም ይሆንና እኔ የምፈልገው የቦሌው ነው እኔ እንፈልገው ሳርቤቱ ነው ለሚል ሀብታም ከመሬት ጋር ተያይዞ አለ ሸቀጣል ሶስተኛውሳ ኮንትራት ኮንትራት የሚሸጡ የሚገዙ ግለሰቦች ምናልባትን ጥቂት ቡድኖች በጋራ ሆኖ የሚያጨረብሩት ሌብነት አለ ይሄ የፖለቲካ ሊቀን የቢዝነስ ሊቅና የዓለም አቀፍ ሊቅ ሚናቸውን አውቀን ምሁሩ በሚሸጥበት ልክ ዳሜጁን ቀንሰን ባላብቱ በተለይ ከፖለቲካ መራሩ ተነጥሎ ፖለቲካ መራሩ ሊብሬትዶ ነፃ ሆኖ በባላብት ኪስ ውስጥ የማይገባ ሆኖ ካስቀመጥ ነውና ሪፎርም ካስቀጠል የሚጠረጥሩ ሰዎች ከሚገምቱት ስፒድ በላይ ኢትዮጵያ ብልጽግና ማረጋገጥ ትችላለች የምታረጋግጠው ግን ኮሙናል የሆነ አይዲያ ካለ በጋራ አይዲያ ኑሮም በጋራ የምንሰራ ከሆነ በጋራ የምንለፋ ከሆነ በጋራ ምንጥር ምንነሳ ከሆነ እጃችን የምንሰበስብ ከሆነ በመትጋት በመስራት በመልፋት ውስጥ ኪሳራ የለም ልጆቼ የተሻለ ኑራቸዋል ብለን የምነሳ ከሆነ በእርግጠኝነት ብልጽግናውን ማረጋገጥ ይቻላል ፖለቲካል አቅም እና ገንዘብ የሌላቸው ሰዎች በዚህ ሽቀጣ ውስጥ በዚህ መቀያየር ውስጥ መሪ ተዋናያ መሆን ይቸገራሉ ምክንያቱም ወይም ፓወር ወይም ገንዘብ መያዝ አለብ እኛ ጋር ሌብነት አደገኛ ነው መጠንቀቅ አለብን የሚባለው ፓወሩ ስላለን በቀላሉ ልንገዛው ስለምንችል ሁለቱ ደግሞ እኛ ከመጣ ስቴት ካፕቸር ስለሚያስከትል ነው ሩፖች ተደራጅተው ገንዘብና ፓወር ይዘው ያው እንደ ቀደም እንዳነሳሁት ስቴት ካፕቸር ይፈጠራል ከዛ በኋላ በብዙ አፍሪካ ሀገራት የምናየውን አይነት በሽታ እናወጣለን ተራማጅ ለዋጭ አዳጊ ማህበረሰብ አንፈጥርም አንፈጥርም እኔ የለሁበትም ይህን ጉሩፕ አይመለከትም ብለን ማሰብ አንችልም ምክንያቱም ፓወር ነያዝ ነው አንዳንድ ሰው በእምነት አንዳንድ ሰው በብሔር አንዳንድ ሰው በሰፈር አንዳንድ ሰው በመሬት ጉዳይ ይመጣብናል በሆነ ጉዳይ መጥቶ ይዘናል በእርግጥ ስንወርድ አይፈልገንም ታቁታላችሁ ስንወርድ ማንም አይፈልገንም ምክንያቱም አንተን አለ የሚፈልገው ያስከውን ፓወር ነው የሚፈልገው በያስከው ፓወር ውስጥ ሰርተህበት ትርፍ እንድታመጣለት ነው የሚፈልገው እንጂ ካንተ ጋር አለም ጉዳዩ እዚህ ውስጥ ያለንም ሚና ጋራም በግልም በተገቢው ደረጃ ማየት ካልቻል እና ካልቻል ፖለቲካል ማርኬት ፕሌሱ ይዞን የሚጠፋ ጉዳይ እየፈጠረ መሄዱን እንዘነጋና ከቪዥናችን ከብልጽግና ጉዞችን ከዋነኛው ግባችን ያደናቅፈናል የዚህ ገበያ አውድ ምንድን ነው ያላችሁ እንደሆነ ደስሪሲ ይባላሉ አንደኛው ኮራፕሽን እጁ ንጹህ የሆነ ሰው ብዙም በስልጣኑ ማግበስበስ የማይፈልግ ሰው የሆነ ሀብታብ የሆነ ግሩፕ የሆነ ነገር ሊይዘው አይችልም አይችልም ነፃ ስለሆነ የራሱን ነፃነት ቫሊዩ ስለሚያደርግ በሆኑ ኃይሎች ሊጠለፍ ይቸገራል ሊሳሳት ይችላል በቀጣይነት ግን ሊጠለፍ አይችልም እኔ እንትን ተወካይ ነኝ እንትን ነኝ አይልም አይልም ኮራፕትድ የሆነ ሰው ግን ሌባ የሆነ ሰው ግን በሻይ ካላገኘው በውሃ በውሃ ካላገኘው በላፕቶ በላፕቶፕ ካላገኘው በመሬት ታገኘው አለ ሁለተኛው ኮራፕሽን ብቻውን የፈለገውን አያሳካም ኮንፍሊክት ይፈልጋል ከሰረቀ በኋላ ወይም በግለሰብ ኮንፍሊክት ይፈልጋል በግለሰብ ደረጃ ስድድብ ጭቅጭቅ ናን ይፈልጋል ወይም በአማጺ ምናምን አፈነ ገደለ መኪና አቃጠለ ይፈልጋል ያ ከሌለ እንትን ነው እሳት ሆኖ የማይቀጣጠል ማለት ነው ያ ገንዘብ አመጣጡም አመጻ ነው የሚውለውም ለክፉ ተግባር ነው እየሄደ ያቀጣጥላል ለፌስቡከኛው ለአመፀኛው በአመፅና ግጭት ውስጥ ግጭትና አመፁ ባይዘ ውጭ ብቻ አይደለም እዚህ አዲስ አበባ ውስጥ በፌስቡክ በዩቱብ ጭቅጭቅ ያለበት አውድ ይፈጥራል ከኮራፕሽን ከግጭት በኋላ የሚመጣው ነገር ካፕቸር ነው አካባቢን ሰፈርን ወርቅን ብርን ካፕቸር ማድረግ ስልጣንን ካፕቸር ማድረግ ነው በሰፈር ደረጃ ካፕቸር አለ በፖለቲካ ሃይራኪ ደረጃም ካፕቸር አለ ስለዚህ ኮራፕሽን ይጀምራል ግጭት ያመጣል ከዛ በኋላ ስልጣን ይበትናል ናሽናል ኢንትረስት ይበትናል ሀገራዊ ህልምና ፍላጎት ይበትናል ሃይራርኪን ያጠፋል ኢንስቲትዩሽን ያፈርሳል ያፈርሳል ቀስ ቀስ ይያልን የምንሰራው ጉዳይ በግዜ ሂደት ውስጥ ተቋም የሚያፈርስ ከሆነ ተቋም እያፈረሰ ምድር ከሆነ ሀገር ልንገነባ አንቺ ኔሽን ቢልዲንግ አደገኛ አደጋ ውስጥ ይገባል በእኛ ሁኔታ ውስጥ የፖለቲካ ገበያ አዝማሚያው ምን ይመስላል ያላችሁ እንደሆነ አንደኛው ደርሱ አክራይነት ነው ኦሮሞ ትናንት የተፈጠረ ይመስል ኦሮሞ ተፈጥሮ ኦሮሞ ውስጥ ኖሮ ኦሮሞ ውስጥ አድጎ ኦሮሞ ታገርኩ ሲል ቆይቶ አሁን የኦሮሞ ብቸኛ ጠበቃ መሆን ይፈልጋል ብቸኛ የሰፈር ጠበቃ መሆን ይፈልጋል አክራይነት በስቷል ሁለተኛው ሌብነት ነው ጊዜ ገንዘብ መሬት ምናምን መስረቅ ቅድም በገለጽኩት መንገድ ሶስተኛው ዓለም አቀፍ ተጽዕኖ ነው ተጽዕኖ ቅድም እንዳነሳውት አጀንዳ ሴት እያደረገ በውስጣችን ሰላምና ህብረት እንዳይኖር ይሰራል ይሄ ቻሌንጅ ፌስቡካችሁን ተመልከቱ ዩቱብ ተመልከቱ ነገርየው ፍሬ አፍርቶ ወጥቶ ውጭ ባ አይታይም በየጓዷ ውለሶ ሶሶ ተቧድና ይሄ ነገር እዛ ነገር እዚህ ነገር ማለትትን ከዛም ካለፈ ፌስቡክ ላይ ደፋርቀን በስምህ ካልሆነም በሌላ ስም መጽሐፍ ከፈራህ ላይክ እያደረግ የዚህን ፖለቲካል ማርኬት ፕሌስ ብልሽት ታፋጥናለህ ነገር ግን ፖለቲካል ማርኬት ፕሌስ ሲበላሽ ቼንጅ የሚመሩ መሪዎች ስራቸው ቤቢ ሲቲንግ ነው ልጁ ሲስቅ እሰን አንበሳ ብላ አቅፈህ ልክ ሲያለቅስ እንክ ተሻከሚው ካልክ የቼንጅ መሪ አደለም ልጅ ይስቃል ያለቅሳል እነዚህን ጉዳዮች ቤቢሲቲ እያደረግን እያስማማን እያግባባን እንዳንጠፋፋ አድርገን ካል ሄድነ በስተቀረ ትራንዚሽኑ አደጋ ውስጥ ይገባል ሚናችን ማወቅ አለብን በቃ ያንተ ሚና አንድ ቀን አማራ አለክሳ አንድ ቀን ኦሮሞ አንድ ቀን ትግሬ አንድ ቀን ወላይት አንድ ቀን ጉራጌ ይሄን ያስማማ ኢትዮጵያዊነት እንዳይፈርስ አርገ ብልጽግና እንዲመጣና ሰዎች በሀሳብ ልዕልና እንዲቆሙ ማድረግ መቻል አለብኝ የዚህ ዘመን መሪ ነኝ ብለህ ማሰብ ነው ሮጠ ወደ ራስ ሸለቆ ከገባ ተበላሸ ነገሩ ፖለቲካል ማርኬት ፕሌሱ ከጋብቻ ከአምቻ ከኢንስቲቱሽናል ውቅር ውጭ ወጥቶ በሰፕላይ እና ዲማንድ ላይ ቤዝ አድርጎ እየተሸቀጠ አጠቃላይ ጉዞችን አደጋ ውስጥ እያስገባ መሆኑ መገንዘብ ብቻውን በቂ አይደለም የዚህ ፖለቲካ ገበያ አደጋ ምንድን ነው ምንድን የሚያስከትልብን ብሎ ማውቅ አስፈላጊ ነው አደጋው የለውጥ ንጥቂያ ነው ቼንጅ ነው የሚሻማው ለውጥ ንጥቂያ ማለት የምታረጋቸውን ማንኛውም የሪፎርም እሳቢዎችና ድርጊቶች ከግል ጉዳይ ጋር ማያያዝ ድል ሲሆን መንጠቅ ጥፋት ሲሆን መስጠት ነው አንደኛው ብልጽግናን በሀብት ቅርመታ መተካት ነው የሆነ ሰው ፎቅ ስለሰራ የሆነ ሰው መኪና ስለገዛ ኢትዮጵያ አትበለጽግም የኢትዮጵያ ብልጽግና የሚረጋገጠው በርከት ያለ ቁጥር መካከለኛ ገቢ ያለው ስናደርግ ነው ማክለኛ ገብ ያለው ሰው በሚሊየን ስናበዛ ነው ብልጽግና የሚረጋገጠው የኢትዮጵያ ነፍሰ ክፍ ገብ 4500 ከገባ እርሳው አሁን በየሰፈር ምትጣላው የሚሰማ አይደለም 4500 ስኪ ገባ ድረስ ቤቢ አድርግ እዛ ከደረሰ በኋላ ሰው ጊዜ የለውም ሞርጌጅ አለበት መኪና ያለበት ነዳጅ አለበት ግዜ የለው ወሬ እዛ እስኪ ደርስ ድረስ ግን አምጠን ካላደረስን በስተቀረ ወደ ኋላ ሲመለስ በነበረበት አይቆምም በብዙ መጠን ወደኋላ ሄዶ ወደ ጠለቀው የችግር ምንጭ ይገባል ሁለተኛው ተቋምን በጥቅም ትስስር መቀልበስ ነው ኢንስቲቱሽን ከሌለ ኔሽን አይገነባም ተቋማት ግለሰቦች ተቋሞ ነው ግለሰቦች ተሳስረው ኮምፕሮማይዝ የሚደረግ ከሆነ ኔሽን ቢልዲንግ ኢን አድቫንስ ሞተ ማለት ነው ፋውንዴሽኑ ተቋም ስለሆነ ሶስተኛው ለዋላዊነትን በውክልና ጦርነት እንግዲህ ለኢትዮጵያ ነጻነት ለኢትዮጵያ እኩልነት ወይ ለኦሮሞ ነጻነት ወይ ለምናምን እታገላለሁ ብለህ በውክልና ኢትዮጵያን የሚያፈርስ ስራ የምትሰራ ከሆነ ኦፖዚት ነው አራተኛው ሰላምን በአመጽ በጭቅጭቅ በንትርክ ሰላም እንዳይኖር መነጋገር እንዳይኖር ውይይት እንዳይኖር ማድረግ ነው ይሄ የለውጥ ንጥቂያ በፖለቲካል ማርኬት ፕሌስ ውስጥ አደጋ ነው የምናስበውን ቪዥን አናሳካም በአስር ዓመት ውስጥ እንደርሳለን ብለን የምናስባት ገር አንገነባም ያንም አንገነባ ከሆነ ደግሞ መሰብሰቡ መዳረቁም ትርጉም የለውም ኢትዮጵያ ካለችበት ችግሮታ ቢያንስ ራሷን መግባ ልጆቿን አስተምራ ክብሯን እና አንድነቷን ጠብቃ ወደ ኋላ የማትመለስበትን ነገር ካልሰራን መዳረቅ ዋጋ የለውም። ጊዜ መቁጠር ብቻ ነው የሚሆነው ያለ ማምጣት ደግሞ ፖለቲካል ማርኬት ፕሌሱ የራስን ህልም የራስን ፍላጎት ሳታቅ እየበላው እንደሆነ ኮንሽስሊ ማየት ተገቢ ይሆናል አሁን እየንበት ያለ ነው አካሄድ ዘሆል ቪዥናችንን የሚቀለብስ ነው የሚያጠፋ ነው ብሎ ማየት አስፈላጊ ይሆናል